يكبو سلام سلام عند تماري لانا قره نبال باتو سلامي بال ماشي تكمت إلا كاتل أنت جمرو لي راسو على الشال كتسمنا يا تلا باتون دونا كابو كسا جمرو هلو نقر بقل تسماي بجمركو أتو ساتر إلا مسرون دي سارا ستين باتو كأوزلم قات أبقى قنم النتين دي نورين أتو ساتر يفلقال أما يسكاون لبك قلب جانا ميتا قمبين anything else እንዳለው ራሱ አላውቅም ባቱ እኔ የማውቀው ሰው ወይስ ዝም ብሎ መንገደኛ ነው ምንም ያህል ባስበው ሊገባኝ አልቻለም ለእነዚህ ጥያቄዎች መልስ የለኝም ፈርቻለሁ መፍትሄ ማግኘት አለብኝ ለምን ሐሳብ እንደያዝሽ ገብቶኛል ሐሳብ አልያዘኝም ተናድጃለሁ በሌላ መንገድ ልንፈታው እንችል ነበር ቆይ ልጅ አንድ ነገር ቢሆንስ ባቱ እስቲ አንተ የሆነ ነገር በል ምን ልበልሽ ማዬ ሁሌም ዩኒቨርሲቲ እንደገባ ትፈልጊ ነበር እንደዛ እያደረኩ ነው ያለሁት እሱን ካልቻልኩ ደግሞ ያው በሚቀጥለው አመት ፈተናውን እንዳዲስ ወስጄ ማሞከር የምችል ይመስለኛል እንደዛ ሲሆን ሁሉም ነገር በህጉ ይሆናል እሺ በዚህ ከተስማማን ጥሩ ወይ አምላኪ በቃ እኔ ብሄድ ይሻላል ይሄንን ግን እንዳትረሳ እኔ ያደረኩልን እንዳትረሳ ከዛ ወታ እንዳትወጣው ወቅ አንቺ የስጋ ሳንድዊች ትፈልጊያለሽ ጌትን ይወጣው چیزی هلو ساندویچ فرال همنا چیزی هم؟ یعن چی ملی گلنی ایم لجیه نوگه باش منم متفونه گرنی جرس بطالا درگم منم میوانم سلزی هنچی منم ماتاس روی بلی لازوی تاوکی مشیل بط منم منی تا یلی مشی ایپرتا با تو دیگر من چند داریلا؟ نای دیرکتر رو یه فلگان آس چکوائی نو یه فلگای نو؟ آه ልጅቷን እንዳማዞናት ዶሉን አይናት ካንቺም ጋር ልትጣላ ነበር አረለ ራሱ ጮሃ ያሉ ነገር አለች ታውቂያለሽ ቡርኔ ባቶን አለቃትም እና ስለዚህ ምን ታስቢያለሽ መልስ መስጠት መብታለሽ ሰሚ ይሄ ድል እንዳመልጥሽ እስቲ አንድ ነገር በይዝም አትበይ ሁሉንም በሆዷ ይዛው ነበር ደኔ ያላትን ጥላቻ ነው ያወጣችሁ ያው ትክክል ስትሆን ትክክል ናት ግን የሆነ ነጥብ ሳይኖራት አይቀርም እንደዚያ ይመስለኛል አዎ እውነት ሊሆን ይችላል ግን ሁሉም ሰው ፍትመጮ ነበረባት ለብቻችን ማውራት እንችል ነበር እና ምንድነው የሚፈጠረው አላውቀ እንደ በፊቱ የምንሆን ግን አይመስለኝም ይቅርታ የማደርግላት አይመስለኝም ቁም ሳል ቁሚ ስሚ ሴራ እስቲ እንደዚህ አትሁኑ በጣም ነው የሰለቻችሁ የራሳችሁ ጉዳይ ነው እንደፈለጋችሁ ነው ተናደርሽ ሰላም አንድ ጊዜ እናወራ እሺ ፈልገህ ነበር ጌታ እንኳን ደህና መጣባት አንዴ ምን እናወራው ወሳኝ ነገር አለ ለዛ ነው የጠራው ሰላምን ነበር አቶ ታትሌ እዚህ ነበር አንድ በጣም ወሳኝ ነገር ነግሮን ነበር ስለአንተ ስለሱ ነው እናወራው እንዴት ነህልኝ እቺኔ ማውቃትኩም ሳል አይደለች ሌላ ሰው ይሆንሽ ነው ያለሽ ንገሪኝ እስቲ ምን ሆነሽ ነው ማጮ ይኖርብሽ ይሆናል አይ ካም ባላጩ ግን ሁሉም ነገር ተደራረበብኝ ይረን ለማንም ላውራቸው የማልችላቸው ነገሮች አሉ ምናልባት ይሄን እናቴ ብትኖር ትረዳኝ ነበር
በዚህ ሰዓት እሷን ብቻ ነው ማናገር የምችለው። እሷ ደግሞ የኮምፒውተር ስክሪን ናት። የእውነት አይደለችም። ምን አለ ከጎኔ ብሆንሽ ኖሮ። ካሁን በኋላ ኩምሳል የምትባል ልጅ የለችም። ታያለ ደግሞ ለዛ ጥፊ ዋጋውን እሰጣታለሁ። ያስቃል። ተናዳ ነበር። ካሁን በኋላ ግን ማንም ለእሷ አያግዝም። አሁን በቃ የእሷ ጊዜ አብቅቷል። ታያለ ወደ ቦታዋ መመለሳችን ነው። ነገሮች አንቺ እንደጠበቅሽ እየሄዱ አይመስለኝም። ይሄማ ቀልድ ነው። አስወገድናት ብለን ስናስብ ተመልሳ ትመጣለች። ይሄንን ላንዲና ለመጨረሻ ጊዜ ጨርሰዋለሁ። ዶሎ ነው የምናለች በለኝ። የእሷን ነገር ጨርሰዋለሁ። ታያለ ያበቃላታል። እንደምታዩ አቶ ታትሌ የመጣው አንተን ለማየት ሲል ነው። ባቱ ትንሽ የተቸገሩ ተማሪዎችን ለመርዳትና ለዩኒቨርሲቲው ትልቅ ልገሳ ለማድረግ ይፈልጋል እና አንተንም ስም ሰጥቶናል። ስለዚህ ምን ታስባለህ ባቱ? እስቲ አንተን ሐሳብ ደግሞ ንገረን። ደንግጫለሁ አቶ ታትሌ። እና ለምን እኔም ብቻ ሲቀጥል እንዴት ብለህ አገኘህ? ትንሽ ከተመራመርክ የማታገኘው ነገር የለም ውድ ባቱ። ከሁሉም በላይ እገዛ የሚያስፈልገው ተማሪ አንተ እንደሆንክ ሰማሁ። እባክህ እንዳትከፋ፣ ልረዳ ስለምፈልግ ብቻ ነው። አንዳንድ ጊዜ መቀበል ጸጋ እንደሆነ አትርሳ። እኔ እረዳሃለሁ። ካሁን በኋላ ፈገግ ትላለህ፣ ከዛ እኔም ፈገግ ማለት እችላለሁ። ሁሉም ልጆች ፈገግ እንዲሉ እፈልጋለሁ። ሁሉም ለልጆቻችን ሲባል ነው። ይሄ ትክክል ነው፣ ትክክል ነው። መሄድ አለብኝ። የሆነ አለመግባባት ተፈጥሯል። እገዛ ያስፈልገኛል። ታትሌ፣ ስለ ሐሳብህ አመሰግናለሁ። እባክህ አትቀየመው። ጉዳዩ ትንሽ ከበድ ይላል። ማለቴ ምንም አይደል፣ ምንም አይደል። የዛሬ ልጆች ምናልባትም ባቱ በልጅነቱ ትንሽ ችግር አጋጥሞት ሊሆን ይችላል ብለህ አስብ። ጊዜን ስለሰጠኝ በጣም አመሰግናለሁ። ቻው። እሺ፣ ቆይ፣ ከኔ ምንድን ነው የምትፈልገው? አንተ በጣም ደፋር ነህ። አዎ፣ እኔ ደፋር ነኝ። ከኔ ጋር ያለህ ችግር ምንድን ነው? ገንዘብ ካለብኝ እሰጥሃለሁ። ከኢዝሚር ተከትለኝ ትምህርት ቤት ድረስ መጣህ ወይ? ምንድን ነው ያደረግኩ? ትምህርት ቤት ባለቤትነቱ ለህገ ወጥ ተማሪ አልበዛም? ሁሉም ቦታ እኮ ጆሮ አለኝ ብታይ። ከዚህ የተሻለ መጠንቀቅ አለብህ፣ አለበለዚያ ችግር ይፈጠርብሃል። እናትሽ ከምታስቢ በላይ ቅርብ እኮ ነች። ማወቃት ትቺ? ከእናትሽ ጋር በቅርቡ ትገናኛላችሁ ብዬ አስባለሁ። እኔ ደግሞ አግዝሻለሁ። አብረን እንፈልጋታለን። ሞታ ቢሆንስ? እናቴ በህይወት ባትኖርስ? ብጠይቅ ላገኛቸው የማልችል መልሶች ያስፈሩኛል። እየሮጥን ነበር እኮ። እሺ ዘኪ፣ ይቅርታ፣ አሁን ማውራት አልችልም። የራሱ ጉዳይ ነው፣ ሄድኩኝ። ቻው። ወይ ጉድ! አሁን ደግሞ ምን ተፈጠረ? ምንም አይደል፣ እንሂድ። የመታሽኝ ዝም ብዬ ማልፎ መስሎሽ ነበር? እዚህ ሁሉ ሰው ፊት ላስለቅስሽ እንዳንቺ ማታ። እኔ የምፈራ ከመሰልሽ ተሳስተሻል። ተይ፣ ምን ሆነሻል? እንደዚህ አይነት ነገር አታርጊ። ገና ምን አይተሽ? ለማንም ደው ኤሎ ደኖ ላይ
ልጅን ከዚህ ሰዳት አለ በለዚያ ጉዳት አለ እንደዛ ከመሆኑ በፊት ሰዳት አስበይ ተረጋጊ ኩምሳልን ጫፋናት ነክያት በዚህ አይደለም የተስማማ ነው ስለሆነ መጻፍ አውርተ ነበር ግን ምንም የተፈጠረ ነገር የለም ቆይ ምን ለማድረግ ያሰብክ አንበባ ጨርሰችው እኔ በምን አውቃለሁ እነሱ መጣበቃለብኝ ምን እንድልህ ነው መጨረሻ ላይ ደብዳቤ አለ እሱን ካነበበችው ተመልሳት መጣለች ምንም አታስብ ደብዳቤው ምንድነው የሚለው ለማወቅ በጣም ጓጉቻለሁ ነግሬሻለሁ በቤተሰብ ውስጥ አልቃት ትግቢ እሱን ጠብቂናት ያለሽ ልጄን ግን ትንሽ እንኳን ጎዳታለሁ ብትይ እንተያያለን ግልጽ ነው ሄሎ ሄሎ ምን አለ ስለ ደብዳቤ ነው የሚያወራው ደብዳቤው ምን እንደሚማውቅ አለብኝ ጨርሰዋል አሁንስ በዛ ባቱ መነጋገር አለብን ወአለኩም ሰላም አሁን ነው መነጋገር አለብን አስቸኳይ ነው ብዙ የምሰራው ስራ አለብኝ አሁን እንደዚህ አይነት ነገር አልፈልግም በኋላ እናወራለን አልኩሽ እኔ ኩምሳል እንዴት ነሽ ደህና ነኝ ወይዘሮ ኢልዳ እንዴት ነሽ እማዬ አሁን ቀጥታ ወደ ቤት ሂጂና ውስጥ ሆነሽ በሩን ትቆልፊያለሽ ለምን ብዬ ነው የምሄደው እማ ሂጂና እንዳልኩሽ አድርጊ አጎቴን ይዘሽ ሂጂና ቤት ውስጥ ሆኜ እኔ ስራ ላይ ስጨርስ እደውልልሻለሁ አላውቅም እኔም በጣም አሳስቦኛል እኔም ለምንድን ነው አንቺን ያሳሰበሽ ሰሞኑን ይጨናነቃል ስራው ነው መሰለኝ አንቺ ምንድን ነው ያሳሰበሽ አንድ ጊዜ ትንሽ ላዋራሽ ኩምሳል እሺ ማውራት እንችላለን ኩምሳል ደህና ትመስለኛል እንደ ሁልጊዜው እየነገረችኝ አይደለም እንደ ሁልጊዜው አንተ እያዳመጥከኝ አይደለም እንደ ሁልጊዜው ስለዚህ ልጅ ችግር ለታናግረው መስሎ ያሰብኩ ነው ልጅቷ ግን ከማንም ጋር አታወራም ከባቱ ጋር አታወራም ከሴራ ጋር አታወራም ከዱለናይ ጋር አታወራም ሁሉም ተኮራርፈዋል ምን እየተካሄደ እንደሆነ አልገባኝም ከጎንካ ጋር ማውራት ይችላል ከሷ ጋር አልተጣላችም አዎ እንደው ማናግራት አዎ አዎ እሷ መታቀው ነገር ይኖራታል አናግራት እንዴት እንደደከመኝ ልነግር አልችልም ናኒት እሺ ጠብቀኝ ቆይ ጎንካን ማናገር አለብኝ አዎ አናግራት የተፈጠረውን ትነግራለች ባቱና ሴራ እንድትሳሳሙ እንደነገረችኝ ሳላስበው ነው ያወጣሁት ሩጫው ነው እንደዚህ ያደረገኝ በቂ ኦክሲጅን አላገኘሁም አዎ አንጎሌ ኦክሲጅን አላገኘም ባዮሎጂካል የሆነ ችግር ነው እሺ ለአሁኑ ምሬያለሁ እንዲህ እባክህ ደክሞኛል በጣም ነው የደከመኝ አሁንስ ራሴ ልስት ነው እየመሰለኛለሁ ሰይጣን መልክተኛ ምን ትሰራለሽ? ኩምሳን ፈልጊያት ነበር። ለዛ ጥፊ በደንብ ትከፍላለች። ስለዚህ ለጥፊው ልታስከፍያት ፈልገሽ ከሆነ ከኔ ጋር ነው የምትያዩ ገባሽ? በጣም ፈራሁ። የዛኔ ሁላችሁም ላይ ነው ጮቹ ግን አሁንም ለሷ ያገሽኝ ያለሽ። ሁሉንም ነገር ግን ሳስበው በጣም ነው የሚያሳዝነው። ጓደኝነት ማለት እንደዚህ ነው? ጓደኛሽ መንከባከብ አለብሽ። አሁን ካንቺ ጋር መዳረቅ አልችልም ገባሽ? ድጋሚ ክፍሌ ውስጥ ላገኝሽ አልፈልግም ገባሽ? ትግስቴን እያስጨርስችኝ ነው ትግስቴ አልቋል በዚህ ስሜት ወደ ክፍል መግባት አለብኝ ከአንቺ ጋር ማውራት ይረድቶኛል በጣም ጥሩ ልጅ ነሽ እውነት አመሰግናለሁ አመሰግናለሁ ባቱ ጥሩ ሰው ነው ጠብቂው እሺ የኔ ቆንጆ እኔ ለሱ በጣም አስብለታለሁ ታውቂያለሽ የእናትነት ነገር ነው ልክ ነሽ ስሚ ወደፊት ስለሱ መጥፎ ነገር ብትሰሚ እንዳታሚ እሺ የኔ ቆንጆ ምን አይነት ሁሉንም አይነት ነገር ልጅ ራሱን ለመጠበቅ የሚያደርገው ነገር ነው
ሊደብቅሽ አይደል? ይሄንን ወቂ ቆምዛል ከመታሰብ ይበላል። ባቱንስ ወልጅ ነው እመኙ ለኔ ስትሽ አንቺ አታስቢ ቃል ገብልኝ እሺ? በጣም ትልቅ ዋጋ ሰጥቶሻል። አመሰግናለሁ ልጄ ቆምዛል። ወይዘሮ ይልዳ ራስሽን ጠብቂ። ጎንካ እናትሽ በሪል ነኝ። ይሄ ለመቀበል እንደሚከብድ አውቃለሁ፣ ግን ምን እንደሆንኩ እንድታውቂ ይፈልጋለሁ። ስለ ተሞክሮቼ ጽፌያለሁ። ስለ እኔ ሁሉንም ነገር እንድታውቂ ይፈልጋለሁ። አንድም ነገር ሳይቀር ደስታን ለማግኘት እሄዳለሁ እንዳልኩ አውቃለሁ፣ ግን ያለ አንቺ እንደማይሆን ገብቶኛል። እንደተናደድሽብኝ አውቃለሁ። አንድ ቀን ልታገኝ የምትፈልጊ ከሆነና መልስ ማግኘት የምትፈልጊ ከሆነ ኢዝሚር ታገኝኛለሽ። ነይና ግኝ የኔ ልጅ። በሪል ጉሽሉ 2010 ስሙን አሪፍ ብሎ ነው የመጣው። ነጋዴ ነው። እንደዛ ነው። ታዲያ ምንድነው? እኔ ምን እንደሆነ አላወኩም እንጂ ከኔ ጋርማ የሆነ ጉዳይ አለው። ቀስ በል ወንድሜ፣ ተረጋጋ። እንደ ጻናት ተሆን አሰብ እናስብበትና የምንናገረውን ነገር እናገኛለን። የምታደርገው አገኘህ አላገኘህም አይደል? ከዚህ ሰውዬ ጋር የምደራደረው ነገር አለ፣ ይሄው ነው። በቃ ሌላ ምን ላድርግ? ይበቃል ወንድሜ። እባክህ ተረጋጋ ወንድሜ። አሁን ቸኩል ለምንም ነገር አታደርግ። ተረጋጋ እሺ? ትንሽ ተረጋጋ። ሬጂፕ ሬጂፕ። እሺ ባቱ። እሺ ቼብሬት። እሺ እኔ ሌላ ሀሳብ አለኝ። ምንድን ነው? ሆቴሉ ሄደን እንፈልገው። አንድ ነገር እናገኛለን። የሆነ ፎቶ ወይም የተጻፈ ነገር ምናምን እናገኝ ይሆናል። ካንተ ምን እንደሚፈልግ ማወቅ እንችላለን። ምንድነው እሱ? አጨብጭብለት ጎበዝ። አንተ የሰይጣን ሴረኛ ነህ እንዴ? እስኪ ንገረኝ፣ እንዴት ብለን ነው የሆቴል ክፍል ውስጥ የምንገባው? እባክህ አንተ ስለ እሱ አታስብ የኔ ወንድም። ስማ፣ እኔ መላ አግኝቻለሁ። አንተ ታትሌ መኝታ ቤት 11 ሰዓት ድረስ። ኧረ እባክህ ተወኝ። አንተ ብቻ ዝም ብለህ መነኝ። መቼ ማሳፍሬህ አላውቅም። ስማ አንተ ትንሽ ተረጋጋና ሂድና ምግብ ብላ፣ ከዛ መኝታ ክፍሉ ጋር 11 ሰዓት ላይ ድረስ። እሺ እኔ እንዳልከኝ አደርጋለሁ። አንተ የምታደርገውን አድርገህና አይመለከተኝም። ራስን ጠብቅ። ቆይ እንዴት ነው የሰውየው ክፍል ውስጥ ምንገባው? እሱን እኔ አላውቅም። ያ ክፍሉ ታትሌ እንዴት ነው የሚያስጠላው! እባክህ ፈርተ ነው? ፈርቻ አይደለም፣ ያስጠላል ነው ያልኩት። ብቻ ሽንት እንዳይመልጥህ። ምን አይነት ወሬ ነው የምታወራው አንተ ልጅ? እንዴት ብለን ነው የምንገባው አሁን? እሱን ንገረኝ። ባቱ! ወይ ፈጣሪ! ለምንድን ነው ቁጥቋጦ ውስጥ አድፍጠሽ የምትጠብቂኝ? ራዳር ምናምን አለሽ እንዴ? ለምንድን ነው የምትከተይኝ? ምን ለማድረግ ነው? አሁን ምን እያደረግክ ነው? እኔማ ከትምህርት ቤት እየወጣሁ ነው። ጥሩ አጋጣሚ ነው። እኔም እየወጣሁ ነው። ውጭ አትውጪ። ለእንዳንቺ አይነቱ ጨዋ ሰው አደገኛ ነው። ባቱ፣ እኔ ከአደጋ ልጠብቀኝ ነው? ምን አገባ? እኔ ወደ ፈለግኩት እሄዳለሁ። እየተከታተልሽኝ እንደሆነ አውቃለሁ። አቁሚ። እኔ ነኝ አንተ የምከተለው? እስቲ የማይመስል ነገር አታወራ። እንደምከታተል በምን አወቅ? ወደ ፈለግከው ሂድ። ልብ ወደ ፈቀደ ቦታ ሂድ። የራስ ጉዳይ ነው። ሽባቱ ወይ ፈጣሪ፣ በህይወቴ ውስጥ አንድ እንኳን ደህና ሰው እየሰማሁ ነው። ልታማርር ከሆነ በልብ አድርገው። አሁን አንተን የምሰማበት ጊዜ የለኝም። በረሩ፣ አሁን ደግሞ ምን አባህን ያልከው? እስኪ ድጋሞ እባክህ። ለዚህ ሁሉ ሰው በቂ አይደለም። ሰው ያስፈልገናል። አሪፍ ቡድን ያስፈልገናል። እንደ ኦሽን 11 እና እዛ ፊልም ላይ እነ ጆርጅ ክሉኒ እና ብራድ ፒት የሚገርሙ ናቸው። እኔ ብራድ ፒት ነኝ። ተው እባክህ። ብራድ ፒት ልትሆን ነው? ብራድ ፒት ነኝ። ጥሩ ወጣት ነው የሚያስፈልገን። ኃይለኛና በጣም ጀግና ወጣት። ግን ከየት? ማን ያግዘናል? ማን?
አረ ጂፒ እኔ የማየው እየታየህ ነው ቡድናችንን አግኝተናል መሰለኝ ቆይ ግን ባቱ አይናደድብንም አይናደድብንም ምክንያቱም ለሱ ብለን ነው እና ደግሞ ያቺ ሴራ የሚሏት አይደለች እንዴ ከሱ ጋር ፍቅር ይዟታል ስለዚህ ታግዛናለች ና ይቅርታ ሴራ ነሽ አይደል አዎ ጥሩ ባቱን ትረጃለሽ ለሁላችሁም ነው አንድ ችግር ገጥሞና ባቱን ልታገዙት አትፈልጉ ምን አይነት ችግር ረጂብ እሺ ላስረዳችሁ አሀ ሰላም ጌታዬ እሺ አባክ ተባብረኝ መቁጠሪያውን ሳታስጀምረው ልትወስደት ይችላልህ 5 ሊሬ ብቻ ነው ያለኝ እንደዛ ማድረግ አልችልም ቢያንስ 20 ሊሬ ያስፈልጋል ወይኔ አረ 20 ሊሬ የለኝም እንደዛ ከሆነ በባስ ወይም በሚኒባስ ሂዳ በቃ ታዲያ አባክ አግዘኝ ይሄ ባህላችን አይደለም እንዴ አንድ ሰው ገንዘብ ከሌለው ባለ ታክሲ የፈለገበት ይወስዶ የለ እንዴ ያለኮ ነው እንደዛ ነው ባህል የለም የከፈለ ሰው ብቻ ነው የሚሄደው አዝናለሁ አባክ ለኔ ከባድ ቀን ነው አባክ ይሄን ሁሉ ተዋልልኝ 15 ሊሬ 6 15 ሊሬ እሺ 7 16 8 17 ሊሬ መስማማት አታውቅም እንዴ እኔ ስጨምር መቀነስ ነው ያለበት ከዛ በኋላ መሃል ላይ እንገናኛለን እንደዛ ኮ ነው የሚደረገው ጨዋታውን አቁምና ባክ ወረድልኝ ባክ ሂሳቤ አይኔ ጌታ ወንድሜ ቁም ሳለማን እየሰራሽ ነው እየተከታተልሽ ነው እየተከታተልኩህ አይደለም ታክሲ ያዘዝኩ ነው አሁን ኑ ወረጅ ቁም ሳለ እባክሽ ተይኝ በይ ወረጅልኝ ፈጣሪ ሆይ ገንዘቡን አየህና ነደው አይደል ቁም ሳለ መልሽልኝ እስኪ አብደሻል እንዴ ይኸውልህ ሴልጅን በቀንነት አውራ ትክክል አይደለም እንዴ ሹፌር ልክ ነሽ አንቺ ስለከፈለች ነው አይደል ለሷ የምታግዘው ቁም ሳለ እባክሽን ወረጅ እኔ እየተከታተልኩ አይደለም ደሞ ካንተ ምን አለኝና ነው መከታተለ እያናደድከኝ ነው ይበቃል አሁን ምን ባድርግ ይሻላል በጣም ነው ሰለቸኝ ላስወርድልሽ እንዴ ተሰርደው ያሳዝናል ማጣት አናቱ ላይ ወጥቶበት ነው እባክ መኪናውን አቁምልኝ አቁምልኝ ሹፌር ማን ከፍሎ ማን ያዛል ፈጣሪ አለ እንደተናደርሽብኝ አውቃለሁ ልታገኝ የምትፈልጊ ከሆነና ለጥያቄዎችሽ መልስ የምትፈልጊ ከሆነ ይዝብር ታገኝኛለሽ ጠብቅሻለሁ ነይና አግኝኝ የኔ ልጅ እባክሽ የኔ ፍቅር ምን እያሰብክ ነው የፍቅር ደብዳቤ ነው ለኔ የሚጻፍከው ጠቃሚ አይደለም አንተ ጠቃሚ አይደለም ካልክ ምንም ጠቃሚ አይደለም በጣም ናፍቀኝ ከመግባት በፊት ማንኳኳት እንዳልበረሳው ከኤልድ ሀገር ስለባቱ ምዝገባ ስናወራ ነበር ምንም አትናገርም ስለዚህ አታስቢ አልቋል በጣም ጥሩ ስለዚህ ነገር በየቦታው ከሁሉም ሰው ጋር ተነጋገር እሺ እንደውም የማስተዋቂያ ሰሌዳ ላይ ለጥፎ እንደዛ ይሻላል እዚህ አካባቢ እኮ ማይክሮፎን ነበር እሱ ልስጥና በየአደባባዩ ለፍልፍበት እንደዛ ይሻላል ስትናደጅ ታስቂያለሽ የተናደርሽት መስይም ቡራል እሺ እሺ መጣ ደግሞ ፈጣሪ ትግስቱን ስጠኝ ለምን አንደኛው በር ላይ አታጥርም ቢያንስ እሷ እንኳን ከቶ ነው የገባው ማንኳኳትም እንዴት እንደሆነ አሳየዋለሁ በቅርቡ መለፍለፍን ከጨረስኪ ፔክል አወራት ነበር አሁንም በስማ ወይ ዙሬ የምትለው ማረግስ እሷ አይደለች እና ሰላም ብላለች ሰላም በልልኛ ደግሞ ቶሎ እንድትመለስ ነገራት ያለ በለዚያ መጥፎ ይሆናል ይሄንን ብቻ ነው ማድረግ የምትችለው የነዴት ችግር አለብህ መታየት ከፈለክ ብዙ ጥሩ የስነልቦና ባለሙያዎች አቃለሁ እንደደውልላቸው ትፈልጋለህ እንዴ ሁሉም ጋር ሂደት አክማል ስለዚህ ሁሉንም በተቃቸው አይገርበኝም እሺ በላሁን ሁለታቸውም ውጡልኝ አይ አይ እሱ ካልሄደ በፍጹም አልሄደም የማናግርሽ ወሳኝ ነገር አለኝ
ከሁለት አንዳችንን ተምረጥና እንይላለን። ይቻላል። አቶ ታይላን። ቻው ቻው። ሰላም ለታናግረኝ ነበር። ብቻችንን መሆን እንችላለን? አቶ ቮራሊ ቅርታ አድርግልን። ምናልባት ኤልዳ ተፈልገ ይሆናል ዘይድ። አዎ ኤልዳ ለከነሽ። በሰላም ወራት ይችላልላችሁ። ምንም ማለት አይደለም። ችግር የለውም። በጣም አመሰግናለሁ ከዚህ ለአመታት በኋላ። እሺ አመሰግናለሁ ችግር የለውም። እሺ አመሰግናለሁ። ቀጥሏ ግን ታውቂያለሽ ከዚህ ለአመታት በኋላ በጣም ያስገረምሽኝ ፒክ። ቀጥይ ችግር የለውም። አውሩ አውሩ። ወይኔ ቡራል ወይኔ የማይረባ ሰውዬ። ቆይ አቶ ታይላን ሰላም ለታወራኝ ፈልገ ነው። እኔ ወይዘሮ ማለት አቁሚ አንቺ ግን አቶ ትኛለሽ። ይሄንን ቀይረው እስኪ ማለት ይሄንን ቀይሪው። ታይላን ብቻ ብለሽ ጥሪኝ። እሺ ታይላን ምንድነው የምታናገረኝ? ያ የተረገመው ዋጋላቢ አንዴ ቀርብ ጓደኛዬ የቻይና ምግብ ቤት ሊከፍት ያሰበ ነው። ሁለት ፎቅ ምስ ትልቅ ቤት ነው። ሃይ እና በጣም ጥሩ ቦታ ነው። ስለዚህ ለቤቱ ምርቃት ጠርቶኛል እና ለጋብዝሽ ነው። ሱሺ መብላት አትፈልጊ? አመሰግናለሁ ግን በጣም ደክሞኛል አልችልም። አብሬ ቤት ደስ ይለኛል ግን አልችልም። የታባቱ እና እሺ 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 ነገ ሌላ ነገር ብናደርግስ? ስለሱ ነገ እንነጋገር። ጎበዝ ልጅ ፒክ ጎበዝ ልጅ ታባቱ። እሺ ነገ ማውራት እንችላለን። ራስን ተመልከት እስኪ ታዳምጣለህ አይደል? የ60 አመት ጎልማሳ ነህ ግን እስኪ ራስን ተመልከት። ቶባ ከ60 አመት 10 ነው። በቅታኛል። ምን ነው ተናደሃል? ውስጥ ምን ተፈጠረ? በጣም ተናደሃል። ደብራት አባረረች አይደል? ዞር በልልኝ ቡራል ዞር በል። ምን ነበር የዛ የመጣው ስም? የማይቻለው የመከልከል ቅሌት ምናምን ነው አይደል? አይዞ እንድሜ ኩምሳል የምትወርጅበት ደርሰሻል? አይ ትንሽ መንገድ ይቀረኛል። የት ነው የምትሄጂው? አንተ የምትሄድበት ቅርብ ነው? እኔ የት ነው የምሄደው? እኔ የምሄድበት ቅርብ ቦታ ነው። ፈጣሪ በጣም የምትገርሚ ልጅ ነሽ። እውነት በጣም እያናደድሽ ነው። እንደውም እኔ ከአንተ ጋር አላወራም የኔ ጌታ። ለነገሩ እኔ አንተን መከተል የማይሆን ነገር ነው ሲጀመር ራሱ። ውይ እንዴት ነው የምታወራው ባካችሁ? ቆይ ይህን ነገር ከየት ነው የምትማሪው? እንደማይገባ ስልሽ ታስበኝ። ከዚህ ስሜ መጣሽ ትመስይ ነበር ግን ይሄ የግል ታክሲ ነው። የተከተልሽኝ አንቺ ነሽ። ማካፈል እንደማትወድ አውቃለሁ ግን ይሄ ትንሽ በዛ። ለምንድን ነው እንደዚህ የምታወሪው? ጨዋታ ነው እንዲያዝ ነው? አትጮህብኝ ኩምሳል። ሁልጊዜ ነው የምትጮህብኝ። አሁንስ በቃ በጣም ሰለቸኝ። በቃ እኔ መስማማለሁ። ይበቃል። እኔ መስማማለሁ። አለቃ ሁለታችሁም ውረዱልኝ። እኔ ምን አደረግኩ? እሷ እኮ ናት ቆይታ አይገባችሁ። እሷን አስወርድ። ቆይ እኔ ለምን ወርዳለሁ? እኔ እኮ ወይዘሪት ነኝ። አንተ ወረድ እንጂ። ሁለታችሁም ውረዱ። በቃ እሺ እሺ። የሰጠውን ገንዘብ መልስልኝ። የፈለግኩበት ቦታ አልደረስኩም። ምንም ገንዘብ የለም። ይሄ ይገባችኋል። ኧረ እባክህ ተው እባክህ። ይኸውልህ ከስሼ የሆነ ነገር ከመፈጠሩ በፊት ገንዘባችንን መልስልን። በምን አለቀስኩ እንዳትል። የፈጣሪ ያለ ምን አይነት ነገር ነው? ይኸውላችሁ ገንዘባችሁ፣ እንደውም ተጨማሪ ሀይል ሬ ሁለታችሁንም ደግሜ ማየት አልፈልግም። ሂዱልኝ አሁን። ወንድሜ እባክህ ለእኔም ሀይል ሬ ስጠኝ። ገንዘብ ያስፈልገኝ። ሂድ አልኩህ እኮ ገብጋባ የተረገሙ ምስኪን ሰውዬ ገንዘቡን ወሰድንበት። አንድ ነገር ልምከርሽ፣ በየቀኑ እንደዚህ አይነት ታክሲ ውስጥ ግቢ ባንዳቲ። ምን ላርገው ታዲያ? ለዋጡ ጭማቂ ጠጭበት። ለእኔ አርገው እያልክ ነው? ጅቡ ጅቡንም አየ ነው እኮ
ገብተናል ደሳንደ ምን ይመስላል ሁሉም ነገር እንዳሰብነው ነው የሚሄደው በጣም አመሻለሁ ይሄ ለምን አስፈልገ እንደንታወቅ ነው አይኔ ፍቅር የኔ ፍቅር ነው ያልከው እሺ ቃሉ ካንቺ ጋር አይሄድም ጎንካ ጎንካ ዊጉ ግን በጣም ያመርብሻል ሞች አሳጥሩት ይሄን እንዳታበላሹት ትክክል ሰላም አቶ አሪፍን ፈልገን ነበር ክፍል 205 እሺ እሺ ቆይ ሊላችሁ በአሁን ሰዓት አቶ አሪፍ የሚባል ሰው የለም እንዴት ስም አሪፍ መሆን አለበት ተሳስተና ከአካዳሚ ዩኒቨርሲቲ ነው የመጣነው ዳይሬክተራችን ሳፋስ ዴኒዝ ነው ላከን አቶ ሳፋስ ዴኒዝ የምንፈልገው ሰው ያሪፍ በሚለው ስም ለትምህርት ቤታችን ልገስ አድርጎልናል ምናልባት ስሙ እንዳይታወቅ ፈልገው ነው እንደምታውቂ ጥሩ ስሰሪ ፓትኮሪ ይመረጣል ለዛ ይሆናል ቃለ መጠይቅ ልናደርግለት ፈልገን ነበር መቼም እንደዚህ ለፍተን ባዶ እጃችንን የምትመልሽን አይመስለኝም አይደል ይቅርታ ቃለ መጠይቁስ ለምንድነው? ምን አገባሽ? ስለ ቢዝነስ ህይወት ዋና ዋና መርሆች ለመነጋገር ነው። አዎ ስለ ቢዝነስ ህይወቱ ዋና ዋና መርሆች 12 ናቸው። እህቴ ደውለሽ ብትጠሪልን በጣም ደስ ይለናል እና መሰግናለን። እሺ አቶ ታትሌ የአካዳሚ ዩኒቨርሲቲ ተማሪዎች ቃለ መጠይቅ ለደርኩ ለመጣው ነበር። አካዳሚ ዩኒቨርሲቲ እሺ እሺ አስተዋወስኩኝ እሺ መጣሁ ይጣብቁኝ ትንሽ ደቂቃ ብቻ እሺ እዚህ ልጣብቁ ትችላላችሁ ትንሽ ቆይቶ ይወርዳል እና መሰግናለን ወይዘሮ አሊን አመሰግናለሁ በጣም ደግ ነሽ ማውቁ ደስ ይላል መነግራችን ላይ ለምን ሁሉ ጊዜ እንደዚህ አትሆኝም ደስተኛ ሆኝ በቃ ዘኪ አታናደኝ ተነስና ካሜራን እንዝ ከዛ ደሞ ጠፋ የሁሉ ጊዜዋ ነጭናጫዋ ጎንካ መጣች ደስ እንላለን ጥሩ ሴቷ ኦዝ ለምናት እሱ ታትሌ ነው እሺ ይዤዋለሁ ሰላም ቆንጆ ከክፍሉ 205 ነው ታቲሌ ነኝ ከዚህ ቀደም ብለን ስለቃለ መጠይቅ አውርተን ነበር ፎቶዎቹ እንዲቀየሩ ልንፈልግ ነበር አይሌ አባክሽ ፍጠኝ እሺ አቶ ታቲሌ ምንም ችግር የለም ይሄ ሰው የደሜ ውስጥ አለ መሰለኝ ንጹህ ፎጣ ፈልገ ነበር አይደል ጌታዬ አይ የተሳሳተ ክፍል ሰጥተውኝ ይሆናል ይቅርታ ግን የኔን መቀየር ትችያለሽ በሚገባ
ሰላም ይቅርታ ጌታዬ እድለኞች አንነበርንም እሺ ቶሎ እንላለን ሪካርድ የሚለው እዚህ ጋር ነበር የታለ? ይሁንና አይታይም ቀይ ምልክት ያለው እሱን ትጫነና እንደማንኛውም መሳራ ይሰራል እሺ እሺ አመሰግናለሁ እሺ ለትምርት ቤታችን ላበረከትከው ልገሳና አመሰግናለን ገና ለገሳውን አላበረከትኩም ገን ይሁን እሺ ጥያቄውን እንጀምር እሺ ለምን ለገስክ አው ልገሳ ለማድረግ እንዴት አሰብክ ማለት ፈልጌ ነው መቼ ነው ልገሳ ማድረግ የጀመርከው መቼ ጀመርክ ለገሳ መስጠት ለሚፈልጉ ምክር አለ? ለገሳ ስንሰጥ ምን ማወቅ አለብን? ለመለገስ ብቻ ነው ወይስ ለሰው ጥሩ በማሰብ? የመጀመሪያው ለገሳ መቼ ነበር? ለገሳ የሚለው ቃል ሲደጋገም አያስቅም? ትንሽ የሚገርም ስም ነው። ለገሳ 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 ራሴን አመመኝ። ማይት ላይ መጣሁ ሌላ ለምን እመጣለሁ ወደ መኝታ ቤት እንሂድ እሺ እንሂድ ወደ መኝታ ቤት እሺ ቡና እየጠጣን እጣፈንታችንን እናነብ ደህና ነሽ ስምሽ ማን ነው ሬጂፕ ሬጂ ሬጃ ወይ ሰብዴት ለምን አንተ ሰማው ደግሞ የት ነበርክ? ገላንታ ጠብክ? ፍቅር ይዞኝ ነው። ፍቅር ያዘ። በላት ቀልድ። ሂድ ከዚህ ቤት ውጣ። ሂድ ሂድ ውጣ። Thank you.
ውስጥ በጣም ደብሮኝ ነበር ከዛ አንቺ ጋር በመጣ ይሻላል ብዬ መጣሁ እስቲ እዚህ ጋር እንቀመጥ ተቀመጪ እሺ ጓደኛዬ ትንሽ ደስ ብሏት ነው አትፈረዱባት እንደ ወንድ ደግሞ እኔ ኃላፊነት መውሰድ አለብኝ ወንድ ለጓደኞቹ ሲል ራሱን መስዋዕት አድርጎ ነገሮችን ማስተካከል አለበት አይደለም እንዴ ቃለ መጠይቁን እኔ ጀምረዋለሁ እሺ አሁን ልጠይቅህ ነው የቃለ መጠይቃችን እንግዲህ የመጀመሪያውን ጥያቄ ልጠይቅህ እሺ ለምን ልገሳ መስጠት እንዳሰብክና ያነሳሳህ ምን እንደሆነ እንድትነግረን ፈልገን ነበር እሺ እንጀምራለን ይሄ ለፍለፋ በዚህ በቃል ልጆች መጀመሪያ በደንብ አጥኑ ጥሩ ስራ ነው የሰራው እድሜ ላንተ ሰውዬውን አባረርከው እሺ ጎበዝ አታታለ እባክህ አንድ ጊዜ ብቻ አዳምጠን እባክህን አንድ ጥያቄ ብቻ መልስልን እባክህ ለአንድ ደቂቃ ታናግረናለህ እሺ ታዲያ አንቺስ እንዴት ነሽ ልደትሽ ነው? መልካም ልደት ይሁንልሽ መልካም ልደት ኩምሳል መቼ መጣሽ? ሰላም አቶ ታትሌ ኦዝለም ሳልነግራት መጥቼ እዚሁ በጨዋታ ያዘችኝ ጥሩ ስለምንድን ነው የምታወሩት ታዲያ? ኦዝለም ነገ ልደቷ እንደሆነ ነገረችኝ አዎ እኛ የኦዝለምን ልደት ለማክበር እየተዘጋጀን ነው አንቺም ተጠርተሻል ብትገኝ በጣም ደስ ይለናል አይደለም እንዴ እሺ ጥሩ እንዴት አልመጣም እመጣለሁ እንጂ ምንድነው ይሄ ቤት ትንሽ ታፈነ መሰለኝ ለምን መዋኛው ጋር እንሄድም እዛ ትንሽ ቀዝቀዝ ያለ አየር አለ ጥሩ ነው አንተም አብረህ መምጣት ትችላለህ እሺ ኦዝለም እንደውም አይስክሪም ምናምን ገዛላችኋለሁ እሺ አሪፍ አይስክሪም ወዳለሁ ሁላችሁንም በጣም አመሰግናለሁ ከትምህርት ቤት እዚህ ድረስ መጣችሁ እንደዚህ አይነት ነገር ውስጥ በመግባታችሁ ጀብዴት አንተ ጋር እናወራለን በእኔ ምክንያት የሚገርም ጊዜ ነው ያሳለፋችሁት ስለዚህ ሁላችሁንም አመሰግናለሁ ባንፈልግ ኑሮ አንመጣም በፈቃደኝነት ነው እዚህ ጋር ኃጢአተኛ የለም ቢኖርም ማንም አያውቅም ታዲያ ስለ ሰውየው ንገረና ማን ነው እሱ ምን ተፈጥሮ ነው ማወቅ እንደምትፈልጉ ይገባኛል ግን መናገር አልችልም ምክንያቱም ከሰውየው ጋር እንድትነካኩ አልፈልግም ግን አንዳንድ ነገሮችን ማወቅ ስለምፈልግ ኩምሳልና እኔም ብቻችን እንተውን እያዳመጥኩሽ ነው ንገሪኝ እኔም እያዳመጥኩ ነው አንተ ንገረኝ ትክክል ከሆንኩ ንገረኝ ደብዳቤውን ለማግኘት ኩምሳል መኝታ ቤት ሄደሽ ነበር ከዛ ግን መሬ ሌጣልሽ ቆይተሽ ደግሞ ደብዳቤውን ኤረን እጅ ላይ የሽ አይደል ይኸው ነው አዎ ኦዛን በጣም ትክክልነት ለመረዳት በጣም ከባድ ነው ታዲያ ምንድን ነው እሱ የእኔም ጥያቄ እሱ ነው ምንድን ነው ነገሩ ደብዳቤው ምን ነበር የሚለው አላውቅም
يكم سال عبات كار دوية نبار جن من مال نگرن اوزان اهون نگرو چن براسات چن ماسكرين يالن بي اشي ايهم مامن عال چلن الناس كاون انسي زي كتاتل نبار مالتنو با ازلم لي بكالينو يمي فلقو ازلم دقمو من اندهونة سالاوكم كزام الشيط بوالا لا يوهاتم يزالت من دني تفترة نقرين أباك نقرين يكرتا داس يمي البوت على يديدكم متى عندي أزلم أشي باتو جيتنا متشينا أزلم عندي متى اسم تيو تيو مالت من مالت راو تدبكين يلا عندي أنا مكوزيو ستالو بس ያለው በቱኔታ ምንም አይገባህም እንዴ? ይገባኛል ኩምሳል ይገባኛል። ኦዝለም መናገር የማትችለው ባንተ ምክንያት ነው። እንዴት ነው የሆነው? ምን አድርጋት ነው እንዴት ነው ማውራት ያቃታት? ምን አደረኳት? እኔ ሁልጊዜ መጥፎ ነኝ አይደል? ሀ? ሁልጊዜ ጥፋተኛ ነኝ አይደል? ከተገናኘን ቀን ጀምሮ ራሴን ለማስረዳት እየሞከርኩ ነው። አዎ ህይወቴ በጣም ያስጠላል። ሁልጊዜ ችግር ያጋጥመኛል ሁልጊዜ ጣላለሁ እሳደባለሁ በጣም አጠፋለሁ ብዙ ነገር እደብቃለሁ ግን ማንንም መናገር እስኪያቀተው ድረስ ጎድቻ አላውቅም እንደዛ አላደርግም እስካሁን ድረስ አላወቅሽኝም እንዴ ሀ ኩምሳ ለኔ እንደዛ ነው ሰው መስልሻለሁ ንገሪኝ በጣም ይቅርታ ይቅርታ ባቱ ስሚ ይሄ ነገር ዛሬ ያበቃልሽ ታምኚኛለሽ አታምኚኝም የማታምኚ ከሆነ ሁለተኛ እንገናኝ ካመንሽ ግን እንዳትጠራጠሪ ለመጨረሻ ጊዜ ነው የምጠይቅሽ ታምኚኛለሽ አምናለሁ በጣም አምናለሁ እንዲህ በቀላሉ ማልሸነፍም አልሸነፍም አልሸነፍም ይሄ ልንገራችሁ በሰዎቹ መካከለ ያለው አለመግባባት እግር ኳስ ነው የሚሆነው ባቶ የካርሲያካ ነው ሰውየው ደግሞ የጎዜቴፕ መሰለኝ ስለዚህ እንግዲህ ምናልባት ግጥሚያ ላይ ተጣልቶ ነው የሚሆነው ጎዜቴፖች በጣም ያለኛ ናቸው የማይሆን ነገር አታውራ ካርሲያካዎች ናቸው አይደሉኝ ደግሞ ምንም ረራይ የሚባል ነገር የላቸው ሌላ ነገር ነው የሚሆነው ለምሳሌ የመሬት ጸብ ያ ታትልች እሽሜ ቦታ የሚኖር አይነት ሰው ነው የሚመስለው እንደዛ ብዙ የሚያስከፍል ቤት ይኖራል ምናልባት እንደዛ አይነት ቤት ሄዶ ይመጣል ከዛ የሆነ ችግር ፈጥሮ ሳይደበደብ አመለጠ እንደዛ ነው የሚመስለኝ ያ ሰውዬ ባቱን መደብደብ ከቻለ ጸቡ የሚያበቃ ይመስለኛል እንደዛ አይነት ሰዎች ምንም አይታመኑ በርግጠኝነት የምነግራችሁ ነገር ግን ነገሩ ቀላል እንዳልሆነ ነው እኔ ግን ስለ ፍቅር ነው የሚመስለኝ ምን ከባቱ ፍቅር ይዞት ኡፍ ጅላቱ ከሱ ጋርም አይደለም ግን ምናልባት እሱ ከማያውቀው ሰው ጋር ሊሆን ይችላል ጎል ጎል እንዴት ነው ላሸነፋችሁ የምችለው ፈጣሪ ሆይ እናንተ እኮ ሁለት ናችሁ በዛ ላይ ደግሞ ጨዋታውን አላቀውም ጨዋታው አላለቀም አላቀውም አቤት ይረን እሺ መጣ እሺ ታያላችሁ ሁለት ሹ ዝም ብሎ ይሮጣል ይሄድ ተይዋክሽ አሁን ምን ልታደርግ ነው? ስለኔ አትጨነቂ። እጨነቃለሁ። መጥፎ ሰዎች ምንም አይሆኑ። ደህና ደሪ። እሺ ደህና ደር። ሸኝቶኝ ሄደው ግን መቆየት የሚፈልግ ይመስላል ምንድነው
ለምን አልልክም? እንዴት ብዬ? አሁን እኮ ታት ሊያውቅሻል እየተከተለሽ ነው። አንተ በጣም ተገርሚያለሁ አንተ ስለዚህ ምን ታስባለህ ኩምሳሌ ነበበችው ይመስላል አላውቅም ግን ይመስለኛል ኩምሳል መጻፉን አንብባ ጨርሳ ደብዳቤውን ማንበብ ሳትጀምር አይቀርም እናቷ አይዝሚር ልትኖር እንደምትችል ስታውቅ እናቴ ሞታ ይሆናል ብላ ፈርታ ነው የሚሆነው ለዛ ነው ምንም ነገር ያላደረገችው እንደዛ መሰለኝ አንተ አፋልጋት እናቷ መፈለግ አለብህ ማለት እነቴን እኮ ነው ፈልጋት ስማ ትልቅ ዋጋ ተሰጣታለህ ታዲያ ማን ያደረገው ሄድና እናቷን ፈልግላት ትኖር እኮ ይሆናል ከዛ ስትመለስ ለኩምሳል ትነግራታለህ አስብላት እሷን ብትሆን በጣም ደስ ይላታል ምን ማለት ነው እንዴት ብዬ ነው የማገኛት ከባድ ነው አባቷ ጋር ደውል ስልኩ አለ አይደለ እሱ ያውቅ ይሆናል ይሄማ በስልክ የሚደረግ ጉዳይ አይደለም ይሄንን የማደርገው ከሆነ ፊት ለፊት መሆን አለበት እንግዲህ መድረሻችን ኢዝሚር ነው ማለት ነው አንበል አዎ ኢዝሚር ነው ምንድነው ኢዝሚር ልትሄድ ነው አዎ መቋጨት ያለብኝ ነገር አለ መቋጨት ያለበ ነገር እኔም እኮ ወደ ኢዝሚር የሚሄድ ሐሳብ ነበር ስለዚህ አብረን ሄዳለና ኢዝሚር ምን ትሰራለሽ ኢዝሚር ሄጂ የሆኑ ጓደኞች ላይ ነው ዶሉነ ኤረን እሺ የምትሰራው ነገር ውስጥ አልገባበህም እኔ ኢዝሚር ሄጂ ጓደኞችን ማየት ብቻ ነው ሐሳቤ ምን ያሰብከ ነው እንዴ? ይሄ ነገ ይበቃል። ለኦስለም ልደት ይሄድና ሁለቱንም እዛው አገኛቸዋለሁ። ምንም አይመስለኝም። እኔ መመጣለሁ። ስሚኩም ሳል ይሄ ከባድ ነገር ነው። ያኔ እኛ ኢዝሚር ያለን አባቴ ሽጉጥ መዞብናል ግን ታውቂያለሽ ምንም ቢሆን አይተኩስብንም ነበር። ታትሌ ግን ምን ይያልከ ነው አማህል እንዴ? እኔ እንደዛ አይነት ነገር እንድታደርግ አልፈቅድልህም። ያስፈቅድኩሽ አይደለም። እንድታምኚ ብቻ ነው። እንድትተገሽኝ ነው። ይሄ የመጨረሻ ነው። ለምንድን ነው ግን እየተሰናበትከኝ የሚመስለው አታስፈራራኝ? እባክህ እንደዚህ አትሁን። አይዞሽ አትፍሪ። እኔ በቀላሉ የምወድቅ መስላለሁ? ሁሉም ጥሩ ይሆናል። አንድ ቀን ምንም ችግር ሳይኖርብን እንነሳለን አይዞሽ በዚህ ህይወት እንደዛ አይነት ቀን ይመጣል በዛምናለሁ ራስሽን ትከሻ ላይ አድርጊ በይ አሁን እንደዚህ ነው ልሽ አይንሽን ጨፍኝ እኔ ነኝ ሁሉም ነገር ሰላም ይሁን እንደናደርሽ እንቅልፍ ወሰደን አትይኝም በቃ ልሂድ አብረን እንሂድ የት ነው የምትሄደው
አተከተኝም ቃል ግብልኝ እያወቅማ እንደዛ ትበል ግን እኮ በጣም ይጨንቀኛል ቃል ግብልኝ እገባለሁ አልሰማሁሽም ገባኝ ስላወቅኩሽ ደስ ብሎኛል እኔም በጣም هلو أمّا، يتنش أني إن أنت بتشاهونا نشير شركة هيدين سنتيكيزي هونا إيه شر شر رايدا لمشي بمن أوك من ألوات النزنان هونا يمي أشتاك كلنا قرال لندي ብዙ ጊዜ መቆየት አሳባለሽ? ብዙ ልብስ ነው ያሹ? ሴት ነኝ ልብስ ነው ወዳለን ችግር አለ? ምን ይያልከ ነው ንገረኝ እስኪ እኔ ማደርገው ነገር አለ ተረጋግተሽ ተዝናኝ ፈታበ እሺ የምትሰራውን ሰርተሽ ስትጨርስ እንገናኝ ይሄ ጥሩ ሐሳብ አይመስልህ? እንደውም በደንብ እንዝናናለን ምን ታስባለህ እኔ ፍቅር? እሺ ሄሎ አቶ ሪፋት ደረን ነኝ ኩንሳል ጓደኛ ኢስታንቡል መተ ተዋውቀን ነበር አይደል አዎ ልክ ነው ችግር አለ እንዴ ሄረን አይ ምንም ችግር የለም ግን ላናገረ ፈልጋለሁ ጊዜ ካለ አስፈልጊ ነው እሺ ያዳመጥኩ ነው አይ ፊት ለፊት ብናወራ የሚሻል ይመስለኛል እዝሚርና አዎ ለቢሮ ቅርብ ነኝ እሺ እኔ ልጅ እንደዛ ከሆነ አድራሻውን ልክልሃለሁ እሺ በጣም አመሰግናለሁ የካር ሲያካ ኮዚቲቭ ነገር አይደለም አትጃጃል ዘኪ አሁን እየተነጋገርን ያለ ነው አይታየም ሰራ እንኳን ደስ አለሽ ግምትሽ ቅርብ ነው እህት አለው ብለሽ ነበር ትክክል ስለሆንሽ አንድ ነጥብ አስቆጥረሻል ማለት ነው ቆይ ግን ልጅቷ ለምን እንደማታወራ እናውቃለን እንዴ አያናውቅም አንድ ቀን ነው አንድ ላይ ሆኖት ከዛ በኋላ አይቷ ታውቅም ላወጣጣው ሞክሬ ነበር ግን ምንም እንደማያውቅ ነው የነገረኝ አንቺ ስለዚህም ታስቢያለሽ አመንሽ አዎ አመኛለሁ እተማመነበታለሁ ዛሬ ወደ ኦዝለም ልደት እንሄዳለን እንዳልል ቃል አስገብቶኛል ግን እሄዳለሁ በምንም አይነት ብቻውን አልተውም እኔም ብቻሽን አልተውሽም እኔም ብቻሽን አልተውሽም አላሰበው እንደዚህ ሆነን ከሄድን ደግሞ ሰራም ለኔ ስትል ትመጣለች እንግዲህ ሂሳቡ እንደዛ ነው የሚመጣው ጎንካ ለኮምሳ ስትል እኔ ደግሞ ለጎንካ ስል አንቺ ደግሞ ለኔ ስትይ ለኔ ስትይ ጎበዝ ልጅ ተስማማን ማለት ነው በቃ አሁን ወሬውን ተውና ቲያትር ቤት እንሂድ እንደዚህ አይነት ዝግጅት ለከሄድን ልብስ ያስፈልጋል አንቺ ለዚህ ዝግጅት የሚሆን ልብስ ያስፈልግሻል ሁልጊዜ እኮ እንደዚህ ነሽ ምንም እኮ አትለወጪ ዘኪ ጭንቅላት እኔም ሰብረው ተነስበል ጋር ያወራን ይያለ ሰዓቱ ሄደ ኮምሳ ነበረች አዎ ጥሩ ማየ ኢስታንቡል ስለመጣሽ ደስ ብሎኛል በጣም ወድሻለሁ ምን ተፈጥሮ ነው የሚልጭ ለምን
ነው ስሜታዊ ሆንከው? አይደለም ከልቤ እኮ ነው። አይደለም ለጠይቅሽ ነው። የኔ ልጅ የኔ ቆንጆ ልጅ ቁጭ በል እስቲ። በጣም ይቅርታ ንዴቴን መቆጣጠር አልቻልኩም። እንደዛ መናገር አልነበረብኝ። አሁን ታዲያ ሐሳቤን ቀየርኩ? አይ አሁን በሐሳቤ እንደጸናሁኝ ነኝ። ስለባቱ እንደዛ ማለት አልነበረብኝ። ይቅርታ በጣም ተሳስቻለሁ። ትክክል ያደረኩ አይመስለኝም ግን መነጋገር እንችል ነበርኩም ሳል። እኔም ማዘን አልፈልግም። እኔም ልክ እንዳንቺ በስሜት እጸናለሁ። እንደዛ መሆን አለበት። እንዴት እናድርግ? በተናገርሽው ነገር ልቤን ሰብረሽዋል። ሰው ፊት ሆነን ነው እንደዚያ ይጮሽብኝ። ጊዜ የሆነ ብስጭት ይሆናል ግን የእውነት ልቤን ሰብረሽዋል። እንደዛ ካሰብሽ አልፈርድብሽም። ግን ተሳስተናል። እንፈታው ወይም አንፈታው ይሆናል። ግን ማውራት ነበረብን። ጓደኛሞች ችግር ሲፈጠር እንደዛ ነው የሚያደርጉት። እሱ ላይ ልክ ነሽ። ይቅር በይኝ። ከጊዜ ጋር ሊድን ይችላል። እሱን አላውቅም። እንደ ድሯችን የምንሆን አይመስለኝም። ይቅርታ። ነይ ነይ። ምን እያደረግክ ነው? ምንድን ነው የምታደርገው ልጅ? ምንም አልገባኝም። ትንሽ ወደዛ ነኝ። ቤቱ ሰልችቶኛል። አጎቴ ግቢ ግቢ በሉ ሄዱና ንፋስ ተቀበሉ። እሺ በሉ። እዛ ሄደን ምን እናደርጋለን? ሲኒማ ከገባሁ ቆይቻለሁ አላልሽም ነበር? ሲኒማ ግቡና ተዝናኑ። አንተ እዚህ ይመቻል? አዎ ይመቸኛል። የምሰራው ስራ ስላለ ነው። ፈጣሪ ደግሞ ምን ሆነ? እኔም አልገባኝም። አሎ ቸፍዴት፣ አንድ ነገር በአስቸኳይ ይፈልጋለሁ። ዛሬ ምንም የማደርገው ነገር የለኝም። የት እንሂድ? አላውቅም። የምን ልብህ አይጠፋም? እንደምን አደርሽ? እንዴት አደርክ? እንደውም እንደምን ዋልሽ ማለት ይሳይሻል አይቀርም። እንዴት ነው ምሳ ለመብላት ጥሩ ቀን አይመስልሽም ዛሬ? ስለዚህ ምን ታያለሽ? የቻይና ማድረግ እንችላለን ወይም የህንድ ወይም የጣሊያን። ምን እያልክ ነው? ትላንትና ነገ እናወራለን ብለሽ ነበረ። እያወራን ነው። የቱርክ፣ የቻይና፣ የጣሊያን ወይንስ የህንድ? አቶ ታይላንድ ተስፋ አትቆርጥም እንዴ? ምን አለ አቶም ብንቶ የጃፓን እናድርገው። በጣም ጥሩ ምርጫ ነው። ይሄው አመሰግናለሁ። እና የተጻፈው ነገር እውነት ነው? የኩምሳል እናት ይዝምድ ነው ያለችው? ደብዳቤውን የታገኘው? ክፍሉ ውስጥ ነው። እንደ ተከፈተ ያስታውቃል። ስማ፣ ኩምሳል ይህንን ደብዳቤ ብታነቦ ኖሮ ራሷ ትመጣ ነበር። እሷ እናቴ ሞታ ይሆናል ብላ ፈርታለች። ይሄ ነገር ካንተ በላይ ነው። እኔ ልጅ አትግባበት፣ ራስህን ጠብቅ። ካንተ አንድ መልስ ብቻ ነው የምፈልገው። የኩምሳል እናት የት ናት? እስቲ ንገረኝ። ኩምሳል ይህንን ደብዳቤ ስለማንበቧ ነግራለች እንዴ? አይ ግን አሁን ሂድና ደብዳቤውን ያገኘህበት ቦታ መልሶ ለኩምሳል ደግሞ ስለዚህ ደብዳቤ ምንም እንዳትላት። ይሄንን ደብዳቤ አንብባ ቢሆን ኖሮ ራሷ ትደውልልኝ ነበረ።
ዝም ብለ እንደ ፍላጎት ያደረክ ነው የምሰማኝ ከሆነ የማይሆን እቅድ ነው ያስከው በልሰዶ ያገኘበት ቦታ አስቀምጠው ሂድ ከዚህ ጨርሰናል ማመን አልችልም ኡፍ ኡፍ ወድቆ ነው የሚሆነው ማለት ነው አው ያ ይሆና እሺ አንቺ ምን እያደረክሽ ነው? ልጁ መጥቶ የማይመለከተውን ነገሮች ጠየቀኝ። ለሱ ምን ብለሽዋል? ደብዳቤውን ከየት አገኘው? ሁሉንም ነገር ነው ያበላሽሽው። እኔ አልነገርኩትም። አግኝቶት ነው። እንደምትለው ጥሩ ቅድ ቢሆን ኖሮ ደግሞ እስካሁን ድረስ ይሰራ ነበር እንደዚህ አይሆንም ነበር አይደል? አስተራሪን እየተጠራጠርሽ ነው? ቆይ ደብዳቤው ምንድነው የሚለው አቶ ሪፋት? ጓደኛሽ ምንም አልነገረሽም እንዴ? ተባባሪሽ አይደለም? ጓደኛዬ ምንም እየነገረኝ አይደለም ተባባሪ አይደለም ደብዳቤው ላይ ምንድነው የተጻፈው አቶ ሪፋት? የኩምሳልናት ያለችው እዝሚር ውስጥ እንደሆነ ነው። ይሄ ጥሩ ነው። በጣም ጥሩ ነው። አሁን ኩምሳል እናቷን ፍለጋ ወደ እዝሚር እንድትመለስ ያደርጋታል። እንደዛ ነበር ግን አበላሽሽው። አታጋናል አበላሽ ነው። ኩምሳል ስለናቷ ማወቁ አይቀርም። መጀመሪያውንም እዝሚር እንደሆነች ለምን አልነገርካትም? ቆይ ወይስ ብታውቃት መጣን ብለህ ፈርተህ ነው? እኔ ይሄንን ብነግራት አታምነኝም ነበር። ራሷ ማየት ነበረባት። ልክ ነህ። የኩምሳል እናት እዝሚር ውስጥ ነች። እዚህ የለችም። ገባኝ። አንተ ነህ ደብዳቤውን ያስቀመጥክላት ወይም ደግሞ የተቀመጠውን ደብዳቤ ቀይረሃዋል። ኩምሳል እንድትመጣ እየዋሻት ነው። እርግጠኛ ነኝ እንደዛ ነው የሚሆነው። ልክ ነኝ? ስሚ፣ የማታውቂያቸው ነገሮች አሉ። ትዕግስት እንዲኖርሽ ነግሬሻለሁ። ስለዚህ ደብዳቤውን ከኢረን ውሰጂና ኩምሳል እንድታነበው አድርጊ። በፍጥነት እንደሱ ታደርጊያለሽ። ልጅን እኔ ወዳለሁበት የማመጣበት ብቸኛ መንገድ ነው። እሱ ነበር እቅዳችን። በዚህ ተስማምተናል። ልክ አይደለሁም? ተናገሪ እንጂ። እሺ፣ እኛ ተነጋግረን ነበር። በሱ ተስማምተናል። ኩምሳል ደብዳቤውን እንድታነበው አደርጋለሁ። ቆይ አሁን የኩምሳል እናት የት ናት? በሕይወት አለች? ይሄ ትንሽ ይወረድ አይመስልሽም? አይደለም። ይሄ መበላሸት በጣም ተመችቶሻል። በጣም ደስታ ይባላል። ደስታ
ይባላል ቆይ አንዴ ልጅ ትንሽ መጠበቅ ይኖርብሻል አዎ አግኝቻለሁ ለዩትም ነው ምንም ክት የለው የደረሰው የቤተሰብ ስም ብቻ ነው ያለው እሺ ስሙን ንገሪኝ ስሙን ልትነግሪኝ ትሻለሽ ጉችሎ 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 ነው እሺ ስሙን ልትነግሪኝ ትሻለሽ ቆይ በሪል ጉችሎ ነው በሪል ነው ስሙ እባክሽን ንገሪኝ ወሳኝ ነገር ነው እዚህ ጋር ላገኘው አልቻልኩም ስልክሽን ለያዝና በኋላ ደውልልሻለሁ እሺ እንግዲህ አዎ እሺ የሆነ ነገር ካገኘው ደውልልሻለሁ እሺ በቃ ለኔ በጣም ወሳኝ ነው ስልክሽን እጠብቃለሁ ማመን አልችልም እኔ ማመን አልችልም ምንድን ነው ማታምኙ ጎንካ ይሄን ነገር በነግሽ አታምኚኝም እሱን ንገሪኝና እኔ ልወስን ምንድን ነው በአጋጣሚ አግኝቼ የወደድኩት መጽሐፍ ስለ ደስታ የሚያወራው እናቴ ደግሞ ደስታን ፍለጋ ከዚህ መሄዷ የመጽሐፍ ደራሲው ስም እላዩ ላይ ነበረ ሁሉም ነገር ምክንያት አለው ማለት ነው አይ አልገባኝም ጎንካ እናቴ ልትሆን ትችላለች መጽሐፉን የጻፈችው ምን ማለትሽ ነው እንዴ ከምርሽ ነው አዎ ውስጡ የነበረው ደብዳቤ ጠፍቷል ማተሚያ ቤቱ ስደውል ደግሞ የደራሲውን ስም እንደማያውቁ ነገሩን ግን መጠሪያው ጉችሎ ነው ግን በዚህ ብቻ ብዙ ባጠብቂ ጥሩ ነው እንደ ጠበቅሽው ካልሆነ ይከፋሻል ብዙ አልጠብቅም እሺ ልክ ነሽ ላትሆን ትችላለች እሺ እሱ አትሆነ መህመት ጉችሎም ይሆናል ሀሰን ጉችሎም ይሆናል በጣም ብዙ ጉችሎች አሉ እሺ ያዥ መዘጋጀት አለብን እንፍጠን አለበለዚያ ይረፍድብናል እሺ እሺ ይሁን ጥሩ ነው እሺ በቃ በኋላ እንነጋገራለን አንተ እባክህ ይህንን ነገር አልደግፈው ሌላ መንገድ የለም ስለ ሽጉጥ እኮ ነው የምታወራው ይሄ ጉዳይ በጣም አደገኛ ነገር ነው ከእናቴ ጋር የምኖርበት ቤት እኮ ነው የገባው ይገባል እሺ ምን ላድርገው መጥፎ ነገር እንደማይፈጠር ንገረኝ ወይኔ ይሄ ልጅ እንዴት እንደፈራ ተመልከተው አታስብ እኔ ምንም አልሆንም ለእኔ አሰበ ከመንገድ ላይ ስላነሳኝ አመሰግናለሁ ስማ እኔ ነኝ አንተ የኛ ቤተሰብ ነህ ገባህ አብሬ እመጣለሁ ብቻ ናት ሄደም አንተ ከሬጅፍ ጋር ቆይ ስማ ወንድሜ እኔ ስማኝ እንደ አምላክ ፈቃድ እመጣለሁ እሺ ስማኝ አንተ የልብ ጓደኛዬ ነህ ከአንተ በስተቀር የማምነው ሰው የለም እናቴን እናኩምሳለን አደራ ደስ ያለን ባቱ ነው እዚህ እንድመጣ የነገረን አየሩናሹ በጣም ደስ የሚል ቦታ ነው እኮ ነይ የት ነበረ ወንበራችን የቱ ጋ ነው በጣም ይቅርታ ይቅርታ በጣም ይቅርታ ይቅርታ የኔ መቤት ይሆና ይሆና እዚህ ጋር ነው ነይ እዚህ ጋር ነው ይቅርታ አድርጉልን እዚህ ይቅርታ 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 ፍራን አሁን ሴ ነገር በዛ በጣም በዛ አረ እባክህ ፍራን ተስፋት ቆርጥም እንዴ እናንተ ቆይ እዚህ ምን ትሰራላችሁ ሶፋ ነው ያ አይሆንም አይደለም ቆይ እዚህ ምን ትሰራላችሁ እሱ ነው እምቢ ብለሽው አልነበር እንዴ ፍራን መሄድ እንችላለን አንሄድም ቁጭ በይ ቁጭ በይ ይሄን ማመን አልችልም እኔ አላምንም ባካችሁ ዘንድ ሸደጉ ምንድነው የሚፈሰው
እሺ በቃ እሺ ለብዙ ጊዜ ስራ ነበር ህጉን አውቀዋለሁ ፈጣሪ ሆይ እንዴት ያሳፍራል እቤክ እቤክ እንዴት ነው ሌላ ነገር አደረጋችሁ እንዴ አዎ አድርገን ነበር እንደውም ሶሺ በልተን ነበር ገባህ ስለዚህ አትንጨርስ ሶሺ ነው ያልከው ሶሺ በላችሁ ከዚህ ከማታውቁ ሰው ጋር ለምን ሶሺ በላችሁ ምን አስበሽ ነው በጣም ይገርማል ቡራን ላይ ልሄድ ነው የልዳት እጅ እኛም አንሄድም እነሱ ይሄዱ እኔ ቁጭ እባክሽ እንደውም የትም አንሄድም ቡራ ለባክ ዝም በል አሁን ፊልሙ ሊጀምር ነው ባክ ዝም በል በቃ ምንም ያክል ፈንዲሻን ያዘው በእናታችሁ ፈንዲሻ መሰለ እኮ እሱ ራሱ ሌላ ምን ትበላለህ ታዲያ አንተ ለነገሩ አትረባ ደግሞ እስኪ አትረባ ምን ያልኩ በላውራ ድገምልኝ አንተ እኮ አትረባ ምን ፈንዲሻ ነው ምን ይመስላል ይሁት ኦፍ ይቅርታ አርጉልኝ ይቅርታ አርጉልኝ ኢፔክ ቆይ ቆይ ኢፔክ ነው የመጣለው አሁንም ኢፔክ ነው የሚላት ወይዘሮ ኢፔክ በል እንደዚያ ትጠራ አንተ የኔ ጥፋት ነው ካንተ ከመምጣት ጥርግ በሉ ፊልሙን ብቻዬን አየዋለሁ ሂዱ ምንም አይገርመኝ አረም ነው የሰው ነው እባካችሁ አዎ ሲያሳዝን ራሱን አዋረደ ሆ ያው የኔ ወንድ ከቡራ ልጅ እንጂ ወይ ቅርታ ስለላጣ ማማይ እይ ቅርታ እይ ቅርታ እይ ቅርታ በጣም ይቅርታ በጣም ይቅርታ ነው ደስ ያንደ ጊዜ እንገናኛለን አይ በቃ እስከ መቼ ነው የምታስጨንቀኝ ስለሱሽ ሁለት ነገር ትችያለሽ የሱሽ ምንድነው ንገርኛ ራስን ያዋረድክ እንደሆነ ግን ይታወቃል ከዚህ ሰውዬ ጋር ምን እየሰራሽ ነው? እባክሽ ንገሪኝ ፍቅረኛሞች ናችሁ አንድ ላይ ናችሁ? ምንሽ ነው? ምን አገባ? ተገርማለህ? እኔ ከሌላ ጋር ምን ተሰራለ ብዬ ጠይቄያለሁ? የሚያገባ ነገር አለ? ከሱ ጋር ነሽ አሁን? መልሽልኝ ንገሪኛ! አዎ አዎ ከሱ ጋር ነኝ ምን አገባ? ብቻ አንድ ላይ ነን እንደዛ ነው ሃሪና ሃርማኒ ሃርማኖ ቆይ ከስበላ አትሸኩል ሮንና ሃርማኒ መጨረሻ ላይ የሚጋቡት ናቸው ከሄሪ ፖተር ጋር አይደለም ገባ የተረገመ ሮን ማን ነው እሱ ፊልሙን ስላላየሁት ነው ስለዚህ ሮን ማን እንደሆነ አላውቅም እኛ ዘኪና ጎንካንን ስለዚህ ብቻ እናውራ የማይረባ እያየሁሽ ነበር ዛሬ ግን መልአክ ነው የምትመስዩ አምሮብሻል በእውነተኛው ዓለም ግን መልአክ ነኝ ማለት አንችልም እንደውም ላንቺ ሰይጣን መስዬ ነው የምታይሽ አይደል የማይሆን ነገር አታውሪ ስላንቺ ነኝ እንደዛ መቼ ማስብ ያለውቅም ለማንኛውም የመጻፉ ደራሲ እናትሽ በሆነች በሆነች ኩምሳን ምንድነው እየቀለድሽብኝ ነው እንዴ እና ምን ላድርግ ችግሩ ስጋባ ቤት መቀመጥ ነበረብኝ እኔ በቃ አልቻልኩም ይሄው ነው እንደማትመጪ ቃል ገብተሽልኛል ነበር እንዴ እንዴት ልጆቹንም ይዘሻቸው ትመጫለሽ ሰማባቱ እኛ አንተ ለናግዝ ነው እዚህ ድረስ የመጣ ነው ብትደበደበን ራሱ ጥለና አንሄድም ይሄን መቀበል አለብህ በእውነት ኩምሳሌ የምትገርሚ ሰው ነሽ እና አሁን ስለናንተ ብላስብ ነው ባቱ ሃሪ ፖተር ባላለሁ ሃርሞኒያ ግቢ ውስጥ እንሂድ ሃርሞኒያ አይደለም ሃርሞኒ ባቱ የት ሄደ እዚህ ጋር ነበር እኮ ኧረ ኒንጃኒም እኮ ጠፋብኝ እሺ ሰዎች ባቱን ለማገዝ ምን እናድርግ ልጅቷ ማግኘት ነው ያለብን ለዛ ነው የመጣነው እናገኛቸውና ተነጋግሮ እንዲወጣላቸው እናድርግ እሺ ትክክል ግን ዋነኛው ዓላማችን ልጅቷ ማግኘት ነው እሺ ቆይ ነገ ልጠይቃችሁ እቺ ኦዝ ለምትባል ልጅ ማን ናት እሷ ቆይ ማን ናት ያቺ ናት ኦዝ ነው ቆይ
ትክክለኛው አዝለም ማናት እንዴ? በተና ፈልጋት አዝለም ይቅርታ አዝለም አንቺ አይደለሽም አዝለም ወይ አይደለሽም ይቅርታ አድርጊልኝ አንቺ አዝለም አይደለሽም ይቅርታ እስኪ አንዴ አይ አዝለም አይደለሽም አዝለም በጣም ይቅርታ አዝለም ኦ አንተማ አዝለም አይደለህም ማስኩሽ አልነበር የለች የለች እኔ ጋርም የለች ምንም የለም ውስጥ እንግባና ውስጥ ካለች ነው እሺ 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 ጎንካ ሁለታችሁ በዛ ጋ እኛ ደግሞ በዚህ ጋ እንያት እሺ ምን እየተካሄደ ነው ምን ነው አይከፈትም አይከፈትም እኛ ስንገባ አንድ ሰው ቆለፈብን ሰው የለም እንደክፈቱልን ቆይ ሊዮ ወይኔ ሰው አለ የሰው ያለ አይ የለም ወይኔ አምላኬ ኩምሳል አይዞሽ ቴራ ምንም አትፍሪ ምናልባት የሆነ ሰው በሩን ቆልፎት ነው እናስብበት እኔ እንደዚህ አይነት ነገር አልወድም። እባካችሁ በሩን ክፈቱት። ሃሎ! ኡፍ ኡፍ ኡፍ! ሄይ! ሰው አለ ውጪ? እባካችሁ ክፈቱልን። ሴራ፣ ቆይ ተረጋጊ አታስቢ። ውጪ በጣም ብዙ ሰው አለ፣ ይከፍቱልናል። ስለዚህ ምንም አታስቢ። በቃ ምንም አትጨነቂ። መታወቂያ አለሽ አይደል? አዎ ሳጠራሽ ውስጥ ነው ቦርሳዬ ውስጥ አገባኝ ምን ልታደርጊ ነው እሺ አታስቢ ቆይ ከሆነ ሰው ነው የለመድኩት ይሄ ጥሩ አጋጣሚ ይመስለኛል
ትክክለኛው ድግስ አሁን ነው የጀመረው ወጣቱ ኩምሳል ዞርበይ ከዚ ዞርበይ ከዚ አይ መቆየት አለባት እነሱም ይሄንን ድግስ ተጠርተዋል ትላንት ያታለልከኝ መስሏል ግን ሁሉንም ነገር ያወቅኩኝ ነው ያደረኩት የመንገዱ መጨረሻ ላይ ነው ያለነው ሁላችንም መዳረሻ ላይ ነው ያለነው እሺ ኦዝ ለምን ምንም አላደረኳት ብፈልግ ኖሮ ኩምሳልንም የልዳንም መጉዳት ይችል ነበር ግን ህሊና አለኝ እስከዛሬ ድረስ ብዙ ህይወት አጥፍቻለሁ እና ደግሞ ምንም አይመስለኝም ነበር አሁንም ዛሬ ከገደልኩ በኋላ ገብቼ ደግሞ ትንሽ ረፍት አድርጋለሁ ኦዝ ለምን ምንም አላደረኳትም ነው እንዴ እውነቱን መነጋገር እንችላለን ማለት ነው ያኔ ከኦዝ ለምጋር የወጣችሁ ቀን የመጀመሪያው ቀን የመጀመሪያው ቀናችሁ ላይ በጣም ደስ ብሏችሁ ነበር አይደል ያን ቀን ብቻውን ጥላት ባቴ ኖሮ ኦዝለም አሁን ምንም አይፈጠርባትም ነበር ኦዝለም ጉዳት አይደርስባትም ነበር እሺ ለቀቁኝ ለኦዝለም ስል ለኔ ኦዝለም ስል ለውዷ እህቴ ስል ዓለምን ላቃጥላት ፈልጌ ነበር እናም አንተ እህቴን ትታት ባቴን ኖሮ ምንም አትሆንም ነበር ያንተ ጥፋት ነው ሁሉም ነገር ያንተ ጥፋት ነው ሁሉም ነገር ያንተ ጥፋት ነው ምን ተፈጥሯል ባቱ እየለመንኩ ነው ኦዝለም ታይ አቁሚ ኦዝለም ወደ አንቺ መመለስ አልቻልኩም ፈልጌ ነበር ግን አልቻልኩም ሸዳ ስላልከፈልኩ ሆስፒታል ገብቼ ነበር ኢዝሚር እዳ የሚከፈልበት ቀን ነበር በዛን ቀን እኔንና 16 ሰዎች እንደበደቡ አንድ ሰው የስም ዝርዝር ሰብስቦ አስደበደበን ዝርዝሩን ራሱ አላዩትም ሁላችንን ምን አይመጡ በጣም ነበር የጎዱን
ዝርዝሩ ጌታዬ አስፈላጊውን ነገር አድርክ በሚገባ እነዛ ሰዎች ማን ነበሩ መሰለሽ የወንድምሽ ሰዎች አላወኩም ነበር እምልልሽ አላወኩም ለማልልሽ አላወኩም ለዛ ነበር ሄድኩት የደወሉት አድፍጠው ሊጠብቁኝ ነበር እንጂ አንቺን እዛ ትቼሽ አልሄድም ነበር ላገኘሽም ሞክሬ ነበር ትምህርት ቤት ሄድኩኝ አጠያየኩ ግን ላገኘሽ አልቻልኩም ይቅርታ አላወኩም በእውነት በጣም ይቅርታ በጣም ይቅርታ አድርጊልኝ በጣም ይቅርታ ከዚህ እንሂድ በቃ አንድ ጊዜ ስላለፈው ነገር ደግሞ ማሰብ ያቀታል በጣም ይከብዳል ያንን ሸክም ከትከሻችን ላይ ስንጥለው ግን ቀላል ይሆናል ችንን ተመሳሳይ ጥያቄዎች እንደያግመን ጠይቃለን ፀሐይዋን ለማየት ከመሬት ስር ብዙ ኪሎ ሜትር ወርደን እንጠብቃታለን መልስ ብቻ ነው የሚያስፈልገን አንድ መልስ ብቻ የደራሷን ስም አግኝተነዋል ልክ ነበርሽ ስሟ በርሊን ነበር በርሊ ጉስሉ በፍጥነት እየሄደ ነው በፍጥነት እየተለወጠ ነው ዛሬም በሕይወት አለን አንድ አመት በፊት ነበር የሞተችው ነገን ግን የለንም እኛ የሚያደርገን ምንድን ነው የወደፊቱ ወይስ የዛሬው ሁሉም ነገር በድንገት ሲጠፋ ምን ይቀረናል ጥሩ ወይስ መጥፎ ፍጥነት እየሄደ ነው በሚገርም ፍጥነት ኤረን እባክህ አንድ ነገር በላት ኩምሳል እናትሽ አለች ታዲያ ኩምሳል እናት የት ናት? በሕይወት አለች? በሕይወት አለች። እስታንቡል ናት። እናትሽ አለች እስታንቡል ናት።
ምናልባት እኛ የሚያደርገን በራሳችን ፍጥረት ለነዚ የምንሞክረው ቅንጣት ተስፋ ይሆናል እንደምንም ብለን ተስፋችንን እናያዛለን ተስፋ ያስፈልገናል ተስፋ ህይወት ነው።